የምታደምጡት ታዲያስ አዲስ ነው በያላችሁበት ጥሩ ጊዜ ነው ምንመኘው ሰሞኑን ከባሉ ጋር በተገናኘው በተለይ የተወዳጇ ድምጻዊት የበዛወርቅ አስፋውን ይቅርታ መዝሙር በተከታታይ ስናስደምጥ ብዙዎች ደወል ያረጉ አረ ጠፋች ድምጿን አሰሙን ብላችሁናል ደወል አርግላታለሁ በዛወርቅ እንዴት ነሽ እግዚአብሔር ይመስገን ሰይፉ እንደምን አለሽ እንኳን አደረሰሽ በድጋሚም ቢሆን እንኳን አብሮ አደረሰሽ ባህል ጥሩ አለፈ እግዚአብሔር ይመስገን በቆንጆ ሁኔታ አልኳል ያው እንግዲህ በመራራቅ ያው ዘመኑ አልተከተብሽም እንዴ እንዴ መቼም እግዚአብሔርን አመኝ እሱን ፈጣሪን አመኝ ተከተብ ያለው አው ብዙ ጊዜ አለበለዚያ መንቀሳቀስ አው አረ ዴልታ የሚባለው አየር መንገድ ራሱ ሰራተኛ መቀጥረው የተከተበ ብቻ ነው እንዴ ነገሮች እንትን ይያሉ ነው ከክትባቱ ጋር እየተያዙ ነው አሁን ተጠመለው ነው ተከትባው ይጣመማሉ ግን መጠንቀቅም ያለብን ክትባቱ ሊረዳ ይችላል በሚል መቼም ተከትበናል እንጂ እንግዲህ እሱ ያቃል ይርዳማ ይርዳም እነሱ ነው የሚያውቁት ታላይ ደግሞ ፈጣሪ ብቻ ነው የሚያውቀው በዛወርቅ ይቅርታ መዝሙርሽን ከባሉ ጋር በተገናኘ በጣም ስናጫውተው አረ በዛወርቅ ጠፋች የሚለው ነገር ድምጽ ሲያይልብኝ ጊዜ እስኪ ልደውልልሽ በዛውም ብዬ ነው ይሄንን መዝሙር የሰራሽው ለምንድን ነው በምን ምክንያት ነው በጣም አመሰግናለሁ ጥያቄው ስለደረሰኝ ምን ያህል ተጨንቀውበት ስለደረሰኝ በጣም አመሰግናለሁ እኔ መዝሙሩን የሰራሁት በጊዜው አንድ ወዳጄ መዝሙሩን የደረሰልኝ ዲያቆን መኩሪያ ኩክሳ ይባላል እና በወቅቱ እኔ በዚህ ሀገር በማገኝበት ጊዜ ማድረግ የምፈልገውን ነገር እነግረው ነበረ ማለት ሌላውን ከእሱ ጋር ያለኝን ሂስትሪ ልተውና በወቅቱ መዝሙሩ ለተፈጠረበት ነገር ልንገርህ እና ያንን በሚያዋየኝ ሰዓት እንደዚህ አድርጌ ይቅርታ መጠየቅ አምላኬን እፈልጋለሁ። ምክንያቱም በውስጡ ስናልፍ በመጽሐፍ ቅዱስም በአስተማሪዎቹም በሃይማኖቱም በሚባለው ነገር ሁልጊዜ የኛ ኃጢአተኛነት ነው እንጂ እኛ ፊት ለፊት ቆመን ስለምንዘፈን ኃጢአተኛ ነን። በቃ ኃጢአተኛ ነን፣ ኃጢአተኛ ነን፣ እሱ ኃጢአተኛ ነን። ማንም ኃጢአተኛ ሊሆን ሰው የለም። ሆኖም ግን በሁኔታው እኔ ከውስጤ በሚታየኝ ነገር ይቅርታ ለመጠየቅ ፈልግ ነበረ እና አርስቱን ስናገኘው ያንን መዝሙር ደረሰልኝ። ለበዓታ ቤተ ክርስቲያን ለልደታ ቤተ ክርስቲያን አገልግሎት ከማህሙድ አህመድ አለም ከበደ ጋር ሆነን ሶስት ድርሰቶች አዲስ ድርሰቶች ላይ ሰርታ ነው። ሌላ ሁለት መዝሙር አለ እና እነሱም ከተሰራ በኋላ ይህንን ይቅርታ በወቅቱ በፌስቡክ በአንዳንድ በሚዲያ ነገሮች ላይ የማያቸው ነገሮች በጣም ዘግናኝ ነገሮች እኔን አስለቀሱኝ፣ አሳዘኑኝ፣ አደከሙኝ፣ ንስሐ ውስጥ ጨመሩኝ፣ ሀሳብ ውስጥ ጨመሩኝ፣ በጣም ተጨነኩኝ እና ይህ ይቅርታ መጠየቅ አለብኝ፣ ከኔ መጀመር አለበት ይቅርታ የሚለው ነገር እና እግዚአብሔርን ይቅርታ በዚህ ይህ ሁሉ ነገር የሚወርድብን በእኛ ኃጢአት መስሎ በውስጤ ስላለ ተሰረዘ። ይህንን ነገር እንደውም ከዛ ቀደም ቀን ነበረ ለፍልሰታ ነበር ያሰብኩት እና በአጋጣሚ ተሰርቶ እንዲወጣና እኔን የተሰማኝ ስሜት ሌሎቹን እንዲሰማቸው በሚል ተቀርጾ ወጣ። በጣም በብዙ አስተያየት በማይበት ሰዓት ስሜታቸው ከኔ ጋር የተመሳሰለ ስሜት አለ እና መዝሙሩን የሰመርኩት በሚዲያ ከማያቸው ግፎች፣ ስቃዮች እኔ መጀመሪያ ጊዜ እንደውም ልቤ የተሰበረው የሆኑ ሰዎችን ቁልቁል ተሰቅለው እንትን ሲሉ በጣም ዘገንነኛል። አሁን ብዙ ሚዲያ ላይ ምን ያለራል እውነት ለመናገር እና ይህ ሁሉ ከኃጢአታችን የተነሳ ይመጣል በሚል ሀሳብ መዝሙሩን የተሰራው። ያንንም በማድረግ እድለኛ ነኝ። አሁን እንደዚህ እየጠናሁ ነው። እግዚአብሔር ይመስገን ነው ባለችኝ አቅም ባለችኝ ደካማ ኢትዮጵያዊነት ክርስቲያናዊነት እለምናለሁ አምላኬ ጸልያለሁ። ወደፊትም ሀሳብ ይሄ ነው። መዝሙሩን ከዘመርሽ በኋላ የህዝቡን አስተያየት እንዴት አየሽ? ምን ለየት ያሉ አስተያየቶች አጋጠሙሽ? በጣም ብዙ አልኩህ እኮ በእኔ ውስጥ እኔን የተሰማኝ ስሜት የተሰማቸው ሰዎች አሉ። ለሌሎች ደግሞ መንገድ ሆኖ እነሱ ወደ ንስሐ ተጉዘው እንደውም ቀድመውኝ ቅዱስ ቁርባን የተቀበሉ ማን ብዙ ነገር ያደረጉ ሰዎች ያ ንስሐ ያ መዝሙር ያ ቃል ውስጣቸው ገብቶ ለነሱ ኃጢአታቸውን ለማወጣት ወይም ደግሞ ክርስትናቸውን አድሰው ንጹህ ክርስቲያን ለመሆን
የተደረገበት ነገርና መንገድ ያገኙበት ነገር ስለሆነ ምንም አም ደስተኛ ነኝ። ያ ከነሱ ወደኋላ በመከረፌል ደግሞ በጣም አዝናለሁ። አልቀረሁ ደጅ ለመከናፍ ላይ እግዚአብሔርን ልጅ ወጥነት ያስፈልጋል። ዝም ብሎ ዘይ አይባልም ብዙ ነገር ላይ እንደ ክርስትና እምነቴ ማለት ነው። እነሱ የተመቻቸው ነገር ኖረላቸው ልጆቹ ብዙ የሚነግሩኝ ሰዎች ብዙ ሰዎች በአካልም መጥተው አነጋግረውኛል። ያንቺ መዝሙር እኔ መዝሙር እንዲያድርጎልን እንዲያድርጎልን ህይወታችንን ቀይሮ እግዚአብሔርን ተቀበልን እግዚአብሔርን አገኘን የሚሉ ብዙ ሰዎች አሉ። በጣም እድለኛ ነኝ፣ በጣም ደስተኛ ነኝ። በጣም እኔ ደግሞ ሆኝ መገኘት እፈልጋለሁ እና እግዚአብሔር ደግሞ ሁሉንም በእንደዚህ አይነት የሳው ጥምሮ የሚደረጉት ነገሮች ሰው በሰው ላይ ወንድም በወንድሙ ላይ ህዝቦቹ ላይ ሁሉ የሚደረገው ነገር ያው የሚታይ መዘርዘር የምችለው ነገር አይደለም። ለጌታ በአይናት የሚታይ ሰው አጠገባችሁ ያለ ነገር ነው እና ይሄ ህይወት ጠፍቶ ንጹህ ክርስቲያን ንጹህ ኢትዮጵያ ይሆን። ከመጡት አስተያየቶች መካከል በሙሉ የመዝሙር አልበም እንጠብቃት ወይ ያሉ ነው። አንዱ እኮ እኔ ደግ ጠኝ እንደዚህ የተናሙ እግዚአብሔር ዝም ብሎ ዘሙ ብሎ አይገባም። እንኳን በሰው በእግዚአብሔር ዘንድ ኃጢአቴን የሚያውቀው እግዚአብሔር ነው። በሰው ዘንድ ግን ሙሉ ኃጢአተኛ ነች ብለው ስለደመደሙብኝ ምክንያቱም በዘፋኝነት እንጂ የኔ ኃጢአት እንደዚህ መድረክ ላይ ወጥቶ ስለምዘፍን ዘፋኝ ኃጢአተኛ ነው ይባላል። በውስጡ ግን ብዙ ኃጢአት የሚሰሩ እምነት ውስጥ እንደሆኑ ብዙ ኃጢአት የሚሰሩ ሰዎች አሉ። ያንን አልተመለከቱም እና ለወሬና ለሚዲያ ማራገብ ስለሚሰንተገኝ ራሴ ጥርት አርጌ ብቅት አርጌ አውጥቼ እኔ ይኸውና ብዬ አሳያቸዋለሁ ብዬ አስባለሁ። ይህንን ደግሞ መንገድ አይጠበቅብኝ። ጥያቄና ንግግሬ ከእግዚአብሔር ጋር ነው እና በነገራችን ላይ ቆየት ብያለሁ ስራውንም ይሄኛ ደርሶ ማለት ይሄ ነው ብዙ ቀናቶችን ባልቆጥርም ግን ስራውም የለም ስራውም የሚያረሳም አይደለም። በዚህም ሰዓት እንዴት ብለህ ነው አልማዘኘታ ነው የምትለው አይባልም። አቶሎት ለቅሶ ነው በእኔ በኩል ለቅሶ ነው። በእኔ በኩል አተን ያለው እውነቴን ነው የምልህ ልቤ ተሰብሯል። በሀገሬ ላይ የሆነው ነገር ሁሉ አቅም የለም። አቅም ግን ይመረት ይገልጽቻስብኛል ወደ እግዚአብሔር ምንጽፍ ነው እንጂ ኃይልና ጉልበት ይኖረኝ አቤት ስንቱ ነገር ያደረኩት ግ አሁን ፌስቡክ ሌሎች ነገሮችን አትከታተይም? እኔ ይገርማል ፌስቡክ ምናምን አልወድም። በቃ ብዙ ስራ የሚያስፈታ ነገር ስለሚመስለኝ ብዙ እዛ ውስጥ እንትና ላይ ቴክኖሎጂ ላይ አያለሁ። ብዙ ሰዎች አሉ አለ ፌስቡክ ዘነ ስራ ላይ ፎቶግራፍ አልሰቅል ምን አልሰቅል ምን አለ ምን አለ ምንም ዝንብዬ አያለሁ አልባለሁ እሰማለሁ። ዩቱብንም አያለሁ እሰማለሁ። ብዙ ከቴክኖሎጂ ጋር አላውቀውም ለማለት ሳይሆን በቃ አልፈልግም። ምክንያቱም ስድድብ ንግግር ስድድብ ስድድብ ያፍቃል ሁሉ ነገር ከትኬት በስተቀረ ራሴ ማን ነኝ የሚል ሰው አንድ ሰው አላየሁበት። አሁን በዚህ በመዝሙር ላይ ብዙ የሚናገሩ ሰዎች አሉ። ጨፈራ ጨፈራ ይበቃት ነው እግዚአብሔር የምታመልከው ይላል። አንዳንድ በጣም የሚያስቁ ነገሮች አሉ እና ሰው ብዙ ኃጢአት ሰርቶ እኮ ነው ወደ እግዚአብሔር እንትን የሚለው። ለምን ያንን እንደማያውቁት አላውቅም። ሰው እኮ ብዙ ነገር ሰርቶ ይቅርታ ብሎ አላዩም እንዴ? ፈጀፋያ ታይዘ ዘይማን እኮ ሊባ ነበረ ዘራፊ ነበረ ሰራቂ ነበረ። እና በዛስ ጥቂት ሰዓት ግን ከአምላክ ጋር ተሸቅሎ በመንግስት ሀብት በዜና ያለው አላዋቂ ደግሞ ሌላ ነገር ተናገረ። ስለዚህ እኔ ማምነው በዛ ነው። በቅርቡ ወደ ኢትዮጵያ መምጣት አሰባለች በዛወርቅ? አዎ ከእግዚአብሔር ጋር አስባለሁ። ምናልባት እንደ ቅድም ትይዣቸው ነገሮች ካሉ ለምሳሌ አሁን ኢትዮጵያ ውስጥ ብዙ ገዳማት አሉ ገዳም የመጎብኘት የማየት ሀሳብ ሳለሽ? ያዩ አንድ ጊዜ ምን አለ ምናምን በጣም ወዳጄ ነው ያየር አዳላምረው ፈልጎ እዛ ሀገር መጣሁ ጊዜ አዎ እዛ ሀገር መጥቼ እንዳብዘኝ ፈልጎ እንደ ማታ እንደ ሳምንት ለታ ማን ነው እዛ ማማችን ይሰራል ነበር ሰርቼ ነበር። እሺ። እና በማሳምንቱ ሊጋብዘኝ ፈልጎ እኔ ይገዳል ይቻለሁ እና ኩኩዬን ደወልላትና ኩኩዬና አንቺንና በዚህ ልጋብዛችሁ ፈልጋለሁ። እሷ እኮ ገዳል ሄዳለች ያለች እውነቷን ነው። ገዳል ሄጄ ነበረ ወደ ዘራ አብሮክ ሊባል ገዳል ሄጄ ነበረ እና አንድ የሆነ ጉዳይ ነበር ማድረግ ያለብኝ ነገር ሄጄ ያንን ጉዳይ ስትል ተመልሼ በሳምንት መጥቼ ሮቀን ነው ማማችን ነገኝ
ወዲያውኑ ደውሎ ገዳምና ሳልሻት በዛወርቅ ወዴት ገዳ ተገኝታለሽ እንዴ? ገዳማት ሴፉ ለኔ ብርቅ ያደረገኝ ብዙ ጊዜ ወደዛ በመጣበት ሰዓት ብዙ ጊዜ ገዳማቶች ይሄዱ በጣም በብዙ ይሄዳለሁ። ይሄን አደረግኩ ይሄን ልንሰራው ይሄን አደርጋለሁ ማለት አይገባ። በራስ መንገድ ነው መጓዝ ያለብህና ለኔ አዲስ አይደለም ገዳማ ብዙ ይሄዳለሁ ገዳማቶች። እንደምኞት ምን አለ ልብሽ ውስጥ? የስንብት ጥያቄ ነው ማለት የምትመኘው ለሀገርሽ ለራስሽ? አንዴ እግዚአብሔር እንደሰጠኝ እሺ አቀጥሙ አንዴ ቀለ ብዙ ነገሮችን አገልግል ያለው ፈጣለ ብየራለ ሀገሬ ሀገሬ ለኔ ፈጣልኛለች እኔ ሰው አርጋኛለች ስም ፈጣኛለች አኑራኛለች አብልታኛለች ተጠቅቀኛለች ዳሪ ደግሞ የምችለውን ያህል አቅሜ ፈቀደውን ያህል አገልግያለሁ። ለሚያኮራ ነገር ባይኖርም ግን አገልግያለሁ። በሚኖርበት ጊዜ በቅንነት በአገር ወዳድነት አገልግያለሁ። ሰርቻለሁ ባለች ይባል በነበረኝ አቅም። ከዛ ውጭ አሁን እግዚአብሔርን ማገልገል ማገልገል ደስ ይለኛለሁ። በዚህ ወቅት እግዚአብሔርን መለመን ለምን ጊዜው የሚዘፈንበትና አሰረች ልስ የሚባል ለእኔ አይደለም። እኔም ደግሞ ተጠቅም ያደርጋለሁ። ከኔ በኋላ ያሉት ደግሞ ተጠቅሞ ብዙ አመሰን ዘንድ ወደቅም ያላቸው ብዙ ነገሮች አሉ ማለት ነው። ጊዜውን ለጣለ ጊዜ መጥቀጥ አለብ። ማገልገል የሚፈልገው እግዚአብሔር ነው። ፍቃድ የሆነ እግዚአብሔር እንግዲህ ልመናዬን ከተቀበለ ማለት ነው። በሀገሬ ደግሞ የምመኘው ህግ ነገረዋል። ያንን የነበረውን ህብረት በእኛ ጊዜ የነበረውን በትንሽ ገንዘብ የነበረውን ፍቅር ዛሬ ብዙ ገንዘብ ኖሮ ፍቅር የለም። እንደውም በላይ ገንዘብ መጨመር ስለሆነ ሆናችንን እንዲያጠራለን ልቦናችንን ንጹህ እንዲያደርግልን የኔ ለሀገሬ ምኞት ሲያስብ ተሰብስብል ቅልቅልቅልቅል ብዙ ነገሮች ያልፈን ዛሬ ባለና እውቀቱ በዛልን ጊዜ እንዲህ አይነት ምግጣ የሚበቃት ያሳስበኛልና ከጓደኞቼ ከወገኖቼ አልነበረ። አሁንም አገልግሎ የመባልበት በሙያ ያገለግላለሁ። መንገዱን እግዚአብሔር እስከሚመራ ይጠይቃል። ግን ወደፊት አላማ እና ቅድ እስከሚኖርበት ዘመን ድረስ እግዚአብሔር ማገልገል ነው። እግዚአብሔር ደስ ይለኛል። እግዚአብሔር ማገልገል በእግዚአብሔር ቤት ቆየ ደስተኝ ነው። በዛወርቅ አስፋው የታዲያስ አዲስ እንግዳ ስለሆነች ከልብ ነው ማመሰግነው። ረጅም ድሜ ከጤንነት ጋር መኝልሻለሁ። በይቅርታ መዝሙር ተሰነባበትን። መልካም ምሽት። አመሰግናለሁ ሰይፉ። ገብረ ክብረል ሰይፉ። ገብረ ክብረል ሰይፉ።